ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ኢትዮጵያን በያላችሁበት ሰላማችሁን ብዝት ያርገውላለሁ። እንዲሁም ባለው ኮሜንቷ ሰላሟን ሰላምሽን ብዝት ያርገው እና ወደ ንግግሬ ስገባ እንነጋገራለን። ዋናው ነገር ምን ነው? የኢትዮጵያ ኢንተርናሽናል ቋንቋ የሆነውን አማርኛ ነው ወስደሽ አዲስ አበባ ላይ ብቻ ሁሉ እናረግሻት ስስታም ተንከሲስ ተንከሲስ ነሽ። ተንከሲስነትሽን ነው የሚያሳየው። ሌላው ደግሞ የሊጥ ሌባ ዳልሽ ባካቹ አረ ያማራ ልጅ ተረጋጉ፣ አሳቃችሁ ገደላችሁ። በዚህ ሰዓት ናንተ የሊጥ ሌባ፣ በዚህ ሰዓት ናንተ የሽሮ ሌባ፣ በዚህ ሰዓት ናንተ የጨው ሌባ፣ አንተ የድቁስ ሌባ በዚህ አጋጣሚ ግን የማደንቃችሁ ባለቀኔዎች አማራ ልጆች ሰላማችሁን ብዝት ያርገው፣ ሁሌም ኑሩልኝ፣ ምችት ይበላችሁ። እንግዲህ የኛ የአማራዎች መግባቢያ ቋንቋችን ትንሿ ሸወድ አድርገን የምናወራባት ነገር ቀኔ ናት። ይችን ለማሳደግ እንለፋለን። እንግዲህ ለሙማ እንግዲህ ፋስለ ራሱ ተነ ትርጉሙ ይታወቃል። ስለዚህ ባለቀኔዎች ምችት ይበላችሁ። ግን እናንተ ግን ተንከሲሶች ግን በቃ አሳቃችሁ ገድላችሁ። በዚህ አሰድ አንቴ ሊጥ ሌባ ደግሞ ተረጋጉ። ምንድን ነው የሊጥ ሌባ? ከሊጥ የበለጠ እኮ ሰው ህዝብ ሙቶብናል። ምን አባታችሁ ናችሁ? ሊጥ ሌባ ስተፍረለ። ደግሞ የሚገርማችሁ ነገር የጓያ ሽሮ የተሰረቀበት እና የአተር ሽሮ የተሰረቀበት እኩል ለሚሰድ የማሽላ ላይ ጥፊሽ ትብትኬት የተዘረገፈች እኩል ይሳደባል። በረ ተረጋጉ። ቢያንስ እኮ በደረጃው አርጉት እንጂ ምንድን ነው ነገሩ? እኔማ በአንድ ቀን ጭው አረጋችሁኝ እኮ እጂ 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 የኦሮሞ ልጆች እና የአማራ ልጆች ወደውም አትሙት ጠልተውም አትሙት፣ በቃ ሙተህ ለራሱ ትርስ ይለዋል፣ ተነስ ይለዋል። ዳውን ዳውን